እዚች ዓለም ላይ ሁለት አይነት ሰዎች አሉ ማለት እንችላለን። ነገሮችን ከውጭ የሚታገሉት አንደኞቹ ናቸው። ኮንዲሽንስ ብለን ያሰብናቸው ወይንም ደግሞ ያዝናቸው ነገሮች እየታገሉም ይቆዩ። ይህንን ስል ፖለቲክስን ይጀምራል፣ ማህበራዊ ችግሮችንም ያካትታል። እዚች ዓለም ላይ የሚፈልጉትንም ነገር ለመቅለብም ይጠቀሙበታል። በቃ መደባደብ፣ መጋደል፣ ያቺ ነገር ላገኝ ማለት። አሁን ሰከን ብለን ጉዳዩን ብንመለከት እዛ ውስጥ ራሳችንን እናገኛለን። እናንተም እዛ ውስጥ ራሳችሁን ታገኛላችሁ። አብዛኞቻችን ጥላችን ወይንም ደግሞ ጸባችን ከዚች ዓለም ጋር ነው። ጠዋት ሲነጋልን እንነሳለን። እዚች ዓለም ላይ ምንድን ነው የምንጠላው ነገር? ትኩረቴን ሴቱ ጋር ላድርገው ብለን ነገር መፈለግ እንጀምራለን። የዛኔ መውደቂያችን ነው። መገለጫዎቹ ደግሞ ምን ምንድን ናቸው ካላችሁ፣ ብዙ ጊዜ ቅሬታ ማቅረብ የሚወዱ ወይንም ደግሞ ኮምፕሌን የሚያደርጉ ሰዎች አንደኛ ናቸው። ሌሎችም ደግሞ አሉ፣ በጣም የሚታወቅና ብዙ ጊዜ የሚባል ነገር ይላሉ። እኔ ይህንን ነገር ማድረግ ብችል ኖሮ፣ ይቺን እድል ብቻ ቢሰጡኝ ኖሮ ይህን ሁሉ ነገር እቀይራለሁ፣ ይህንን አስተካክላለሁ ይላሉ። ያ ግን በጣም ራስ ወዳድነት ነው። ምክንያቱም ነገሩን መቀየር ፈልጋችሁ አይደለም፣ ነገሩ ለእናንተ እንዲቀየር ስለፈለጋችሁ እንጂ። እድሉ ቢኖረኝ ይህንን ነገር እቀይራለሁ ስትሉ እናንተ በዛ ችግር ውስጥ እያለፋችሁ ስለሆነ ጉዳዩን ለራሳችሁ ልቀርፉት ነው። ሌላ ለማንም ሰው አስባችሁም አይደለም። ደግሞ የሚያስገርመው ነገር ምን መሰላችሁ? ይቺን ዓለም እናንተ እንደምትፈልጓት አድርጋችሁ ብትቀያይሯት ራሱ አሁን ካላችሁበት ደረጃ እንደውም የባሰ አብዳችሁ ወይንም ደግሞ የባሰ ህይወት አማሯችሁ ታገኙታላችሁ። ለምንድነው ይህንን ያልኩት? አሁንም ራሳችሁን ዲሲቭ ስለምታደርጉ ወይንም ደግሞ ራሳችሁን መዋሸት ስለለመዳችሁ ሳታስቡ ተዋሻላችሁ። ስለዚህ ይህንን ነገር አስተካክላለሁ ብላችሁ ካስተካከላችሁም በኋላ ያንን ነገር ስታገኙት አትረኩም። ለካ ይህንን አልነበረም የፈለግኩት ትላላችሁ። ስለዚህ አሁንም ምሬቱ ይቀጥላል፣ ኮምፕሌን ማድረጉም አይቆምም። ሉኪንግ አውትወርድ እለዋለሁ፣ ወደ ውጪ መመልከት፣ ሰዎችን መመልከት፣ ገንዘብን መመልከት፣ ሃይማኖትን መመልከት፣ አለፍ ብሎም ደግሞ ማህበረሰብን መመልከት። እንደዚህ አይነት ሰዎች ሀሳባቸው፣ ትኩረታቸው ሙሉ ለሙሉ እንደዚህ አይነት ነገር ላይ ነው። ወደ ውጪ ውጪ ላይ ያለውንም ነገር ቀየር ያደረጉትና ከእነሱ ጋር እንዲጣጣም ማድረግ ይፈልጋሉ። በዛ ሁኔታ ውስጥ ሲሆኑ ራሳቸውን ወጥመድ ውስጥ ከተውት ቁጭ ይላሉ። ሰውን ለመቀየር ሞክራችሁ አታቁም? እኔ እንትናን አስተካክሏለሁ ብላችሁ አምናችሁ ሳታቁም እንደዚህ አይነት አድቨንቸር ላይ ስትወጡ ራሳችሁን የቱ ጋር ያገኛችሁት? አንዳንድ ሰዎች አሉ፣ ብዙ ጊዜ ይህንን የምመለከተው ሪሌሽንሽፕ ችግር ላይ ነው። ደስተኛ አይደለሁም፣ ከእንትና ጋር ስሆን ግን ደስታን አገኛለሁ። ልክ ካገባው በኋላ ደስታዬ ይመልሳል። እስካሁን ደስታ ያጣሁት ስላላገባው ነው፣ ወይንም ደግሞ ይህንን ሰው ስላላገኘሁት ነው ይላሉ። ነገር ግን ያንን ሰው ካገኙ በኋላ ወይንም ደግሞ ሲጠብቁት የነበረውን ትዳር ካገኙ በኋላ ግን ተመሳሳይ ቦታ ላይ ራሳቸውን ያገኛሉ። ምንም የሚቀየር ነገር የለም፣ እዛው ቦታ ላይ ናቸው። ታዲያ አሁን እነዚህ አይነት ሰዎች አሉ፣ ወደ ውጭ ይመለከታሉ። ወደ ውጭም ሲመለከቱ ራሳቸውን ነው የሚያገኙት። ራሳቸውን ደግሞ የማይወዱ ሰዎች ሪያሊቲያቸውን አይወዱም፣ ምክንያቱም ህይወታቸውም እነሱን ስለሚያመለክት የልብ ስብራት፣ ጥል፣ ጸብ፣ ሁሉም ነገር እነሱ ጋር ነው። አሁን ስለ ሁለተኛው አይነት ሰው ደግሞ እንመልከት። ይህ ሰው ወደ ውስጥ የሚመለከት ሰው ነው። ነገሮች ሲከሰቱበት ቆይ እስቲ አንዴ ሊያዘው፣ ሁልጊዜም ወደ ውጪ ስመለከት አንድ አይነት ውጤት ነው የማገኘው። ምናልባትም መነሻ ነጥብ ይኖረዋል። እኔ ላየው ያልቻልኩት የሆነ የተነሳበት ነጥብ አለ ማለት ነው። ምናልባትም ይህ ግለሰብ ነገሮች ከውስጥ ወደ ውጪ እየተፈጠሩ እንደሆነ ሊባንን ወይንም ደግሞ ሊያውቅ ይችላል። አሁን ታዲያ እኔ ራሴ ይህንን ነገር ለእናንተ እየገለጽኩ ባለሁበት ሰዓት ላይ በዚሁ ሌክቸር ውስጥ ለእናንተ መልስ እየሰጠኋችሁ ነው ማለት ነው። ሁሉም ነገር ከውስጥ ወደ ውጪ ነው ብለናል አይደል? አሁን በሌላ መንገድ ይህንን ነገር ስነግራችሁ በዚች ዓለም ውስጥ እናንተ አንድን ነገር ከፈራችሁ ሲጀመርም በውስጣችሁ ውስጥ ያንን ነገር ስለፈራችሁት ነው። ውስጣችሁ ያለው ነገር ፕሮጀክት እየተደረገ ይወጣል። ስለዚህ ውስጣችሁ የነበረው ፍርሃት ውጪ ሲወጣ ጥቁር ቀለም ይዞላችሁ ይመጣል ማለት ነው። አሁን ታዲያ ብዙ ሰዎች ያንን ጥቁር ጨለማ አይተው ያንን ለመቀየር ይሞክራሉ። ነገር ግን ያ ነጸብራቅ ነው። መጀመሪያ መቀየር ያለበት ከውስጥ ያለው ጥቁረት ነው። አሁን በእናንተ በኩል ውጥረትና ጭንቀት ሲመጣ፣ እናም ያንን ነገር ሪፍሌክት አድርጋችሁ ወደ ውጪ ስታሳዩት የሆነ ፖዘቲቭ ነገር የሚመጣ ይመስላችኋል። ነገር ግን ሁኔታውን በደንብ አቅልለን እንመልከተው እስቲ። ባዶ ነው። ሁሉንም ነገር ሎጂካል እናርገው። አንድ ነገር በውስጣችሁ ቢኖር ያም ነገር በጣም ጨለማ የሆነ ነገርና መጥፎ የሆነ ነገር ቢሆን ያንን ነገር በውጪ ስታወጡት ወይንም እዚች ዓለም ላይ እያንጸባረቃችሁት ስትሄዱ ምን አይነት ነገር ተመልሶ የሚመጣ ይመስላችኋል? ውስጥ የነበረውም ጨለማ በመስታወትም ሲታይ ጨለማ ነው የሚሆነው። ታዲያ ለምንድን ነው የምትጨነቁት? ታዲያ ለምንድን ነው ራሳችሁን ውጥረት ውስጥ የምታስገቡት? ውስጣችሁ ያንን ጨለማ እየጣላችሁ እንደሆነና ያንንም እያንጸባረቃችሁ እንደምትሄዱ አታውቁም? የተፈጥሮ ባህሪ ነው። ምንም አድርጋችሁ ልትቀይሩት አትችሉም። ውስጥ ያለው ነገር መውጣቱና የበለጠ ጎልቶ መገኘቱ አይቀርም። ታዲያ እንዲህ ወደ ራሳቸው ወደ ውስጥ የሚመለከቱ ሰዎች አሉ። እነሱም ሁለት አይነት ሰዎች ከሚባሉት ውስጥ አንደኞቹ ናቸው ብያለሁ። እነዚህ ሰዎች ታዲያ አንድ ነገር ብቻ ነው ልብ የሚሉት፣ አንድ ኮዝ ወይንም ደግሞ አንድ መንስኤ እንዳለ ያውቃሉ። ያም ነገር ደግሞ ውስጣቸው ነው። ለምሳሌ አንድ ሰው ደስተኛ አይደለም ብንል
ለዛ መንስኤ የሆነው ነገር ምንድነው ካልን ራሱ ሰው የሆነው ሌላ ምንም ነገር የለም። አንድ ሰው ነው ደስተኛ አይደለም ብሎ ወደ ውጪ መመልከት ከቻለና ወደ ውጪም ዞር ዞር እያለ መፈለግ ከጀመረ ሰበበኛ ነው ማለት ነው። እያሳበበም ያለው እየሸሸ ስለሆነ ነው። የፍርሃት ምንጭ ነው፣ ፈሪ ነው ማለት ነው። ፍርሃትና መንፈሳዊነት ደግሞ አንድ ላይ አይሄዱም፣ በቃ አይጣጣሙ። አሁን እኔ እናንተን መጠይቃችሁ አንድ ጥያቄ አለ። አጥቂ መሆን አትፈልጉም? እናንተንም አይመጠናችሁን ነገር እያጠቃችሁ ማባረር አትፈልጉም? ውስጣችሁ የያዛችሁትንስ ድክመት ማስወገድ አትፈልጉም? ምክንያቱም አብዛኛው ጊዜ እኛ ሰዎች እኛ በድብቅ የምናደርጋቸውን ነገሮች ሰዎች በግልጽ ሲያደርጉ ዞርን እነሱን መውቀስ እንፈልጋለን። እኛን ያየን የለም፣ እነሱን ግን ያያቸዋል። ስለዚህ ሊፈረድባቸው ይገባል ብለን እናስባለን። ሁላችንም እያስመሰለን እየኖርን ነው። ያም ደግሞ ሴክነስ ወይም በሽታ ነው። የሰው ልጅ በዛ መንገድ መኖር የለበትም። ስለዚህ ከውስጣችሁ የያዛችሁትን ነገር ማጽዳት አለባችሁ። ምንም ያህል እናንተ ጥሩ ሰው እንደሆናችሁ ኢማጅን ብታደረጉም ውስጣችሁ ንጹህ ካልሆነ እንዴት ይሆናል? መጀመሪያ ውስጣችሁን ባዶ ስታደረጉ፣ ከዛ ኢማጅን ስታደረጉ ነው የሚሆነው። አሁን ይህን ሌክቸር እየሰማችሁ ባላችሁበት ሰዓት ምናልባት ግራ ተጋብታችሁ ይሆናል። ለምን ካላችሁ ደግሞ ፈጣን መልስ ነው የምትፈልጉት። ቨርነን የሆነ ነገር በለንና ቶሎ ያቺን ነገር እናደርግና ህይወታችን እናስተካክል እያላችሁ እያሰባችሁ ነው። በአንድ ምሽት ህይወታችሁ ይቀየር ይመስል በዛ ተስፋ ውስጥ ናችሁ። አሊያም ደግሞ ምናልባት ወደ ውጪ ልመልከትና ከውጪ የማየውን ነገር በደንብ ኢሚቴት እያረግኩ ወይንም ለማስመሰል እየሞከርኩ ህይወቴን እቀይራለሁ ብላችሁ አቅዳችኋል። ያም ደግሞ ራሳችሁን ከኃላፊነት እያጸዳችሁ ነው ማለት ነው። ራሳችሁ ለራሳችሁ ምን ያህል ትልቅ ችግር እንደሆናችሁ ማስታወስ ረስታችኋል። አሁን እየተታለላችሁ ያላችሁ ችግሩ ከውጪ ነው ብላችሁ ስለምታስቡ ነው። ችግሩ ከውጪ ከሆነ እናንተ ምንም ችግር የለብኝም ብላችሁ ቁጭ ትላላችሁ። ታዲያ ግን በዚህ አይነት አኗኗር እየኖራችሁ ከቀጠላችሁ በድንጋጤ ዓለም ውስጥ እየኖራችሁ ነው የምትቀጥሉት። በህይወታችሁ ሁልጊዜም ከሰዎች ማረጋገጫ ትፈልጋላችሁ። ዞር ስትሉ የሆነ ሰው አቤት እንዲላችሁ፣ አንድ ስራ ስትሰሩ ሌላ ሰው መጥቶ ጎበዝ በርቱ፣ ይህን ነበር መስራት የነበረባችሁ፣ በዚህ በኩል ግቡ እንዲላችሁ ትፈልጋላችሁ። ወደ ትሪትመንትም ስንመጣ ወይንም ደግሞ ራስን ወደ መንከባከብም ስንመጣ እናንተ በጣም ራሳችሁን የምትወዱ ይመስላችኋል። ሰዎች እናንተን ሲያዩ በአክብሮት እንዲያዩችሁ፣ በጥሩ መንገድ እንዲንከባከቧችሁ ትጠብቃላችሁ። ነገር ግን እናንተ ራሳችሁን እየጨቆናችሁት ነው። ራሳችሁን እየጨቆናችሁት መሆኑን እንኳን እያያችሁት አይደለም። በህይወታችሁ ውስጥ ታወራችሁ እየሄዳችሁ ነው። በልቦናችሁ ታወራችኋል። ምክንያቱም ዛሬ ከተናደዳችሁ፣ ዛሬ ከደነገጣችሁ፣ ዛሬ ከጨነቃችሁ የሆነ ነገር ራሳችሁ ላይ ያመጣችሁ ነው። ራሳችሁን እየወደዳችሁትም አይደለም። ራሳችሁን ካልወደዳችሁ ደግሞ ሌላን ሰው እንዴት መውደድ ትችላላችሁ? የለም እኮ ራሳችሁን በሌላ ሰው ውስጥ ብታገኙት፣ የምሬ ነው ምላችሁ፣ ራሳችሁን እንኳን አታናግሩትም። በቃ ይህንን ሰውዬ ዞር አድርግልኝ ነው የምትሉት። ምክንያቱም በውስጣችሁ እናንተ ሰውን እየወቀሳችሁ ነው። ይህንን ሰው ይህንን አላረክም እያላችሁ ነው። በቃ ከላይ እስከታች ሙሉ ስራችሁ ወቀሳ ነው። ስለዚህ ጣታችሁን አውጥታችሁ ይሄ ነገር ነው እንዲያረገኝ ስትሉ፣ ኑሮዬን በዚህ መንገድ መኖር ነው የምፈልገው እያላችሁ ለራሳችሁ እያረጋገጣችሁ ነው። በአንድ ነገር ስኬታማ ትሆናላችሁ። ዛሬ ያመኛል ስትሉ ያማቸዋል። ታውቆኛል አለቃዬ ሁሌም እንደነዘነዘኝ ነው ስትሉ፣ ዛሬ ጠዋት መጥቶ ደግሞ እሱም ይነዘንዛቸዋል። ራሳችሁ ላይ ብቻ ነው ማዕት እየጠራችሁ ያላችሁት። ምክንያቱም እናንተ የመረጣችሁት የኮንሽስነስ ስቴት በዛ አይነት ሌቭል ላይ ስላለ እዛው ቦታ ላይ ነው የምትቀሩት። ስለዚህ አሁን እዚህ ጋር ልብ ብላችሁ አድምጡኝ። ራሳችሁን ፍለጋ ጀምራችሁ ልበል፣ አይምሯችሁን ልትመረምሩ፣ ልቦናችሁን ልታዩ፣ ስሜቶቻችሁንም በደንብ አድርጋችሁ ልታጠኑ አሰባችሁ። በአጠቃላይም ራሳችሁን ልትፈትሹ ነው። ታዲያ የራሳችሁን ኢነር ስትራክቸር በደንብ አድርጋችሁ ለመመርመር ስታስቡ ዋና ነጥቧ ላይ ትመጣላችሁ። ማለትም ደግሞ ሰልፍ ዲስከቨሪ፣ ራሳችሁን ለማግኘት ጉዞ ትጀምራላችሁ ማለት ነው። በዛ መንገድ ላይ ስትኖሩ አንድ ነገር ልብ ትላላችሁ። የምትፈልጉትን ለውጥ ለማምጣት ሙሉ የውስጣችሁ ሲስተም ማድረግ የማይፈልገውን ነገር ማድረግ እንዳለባችሁ ታስተውላላችሁ። ታዲያ አሁን አብዛኛው ሰው በዚህ መንገድ ላይ እዚች ነጥብ ላይ ሲደርስና ይቺን ዋናዋን ነገር ሲያስተውል ሙሉ ለሙሉ ወደኋላ ተመልሶ የነበረውን ህይወት መኖር ይቀጥላል። አሁን በአንዲት ቀላል ታሪክ ሁኔታውን ሙሉ ለሙሉ ላስረዳችሁ። አንድ ሰው በጭንቅላታችሁ አስቡ እስቲ፣ ናቹራል ዶክተር ብላችሁ ያዙት። ባህል ሐኪም እንደሚባለው ማለቴ ነው። ጫካዎች ውስጥ ነው የሚኖረው። የትኛው ቅጠል ምን እንደሚያድን በደንብ ለይቶ ያውቃል። በህብረተሰቡ ዘንድም በጣም ትልቅ ስም አለው። ይሄ ሰውዬ ብዙ ነገር ያውቃል። ሰዎችን ከበሽታ ስለመፈወስ በደንብ የሚያውቀው ነገር አለ የሚባልለት ሰው ነው። ሰዎችም ይህንን ስለሚያውቁ ወደ እሱ ጋር ይመጡና እንዲህ ታምም ያለው ከዚህም በሽታ መዳን እፈልጋለሁ፣ ምን አይነት ቅጠል ልውሰድ ይሉታል። እሱም ይቻላል፣ መዳን ትችላላችሁ፣ ነገር ግን የምራችሁን ነው ወይስ እየቀለዳችሁ ነው አላቸው።
እነሱም ደግሞ አይ የምራችንን ነው የምር መዳን እንፈልጋለን ይሉታል። ሰውየው ምሽ እንደዛ ከሆነ ይልና ብዙ መመሪያ ያለባቸውን ወረቀቶች አንስቶ ይሰጣቸዋል። እዚህ ወረቀት ላይ ብዙ የተጻፉ ቅጠሎች አሉ። ለእያንዳንዳችሁም ያስፈልጋችሁ ቅጠሎች እዚህ ላይ ተጽፈዋል። አሁን ያለንበትም ትልቅ ጫካ ነው። ስለዚህ እዚህ ትልቅ ጫካ ውስጥ ዞር ዞር እያላችሁ ይህንን ቅጠል መፈለግ አለባችሁ። ጫካ ውስጥ እነዚህ ቅጠሎች እንዳሉ በደንብ አውቃለሁ። ነገር ግን እኔ ወጥቼ ልፈልግላችሁ አልችልም። ስራው እናንተ ነው። መቆፈሩን፣ ተራራ መውጣቱን፣ ጫካ ለጫካ መዞሩን፣ ሁሉንም ነገር እናንተ ማድረግ አለባችሁ እያላቸው ነው። በተጨማሪም ደግሞ አንድ ሰው ለፍለጋ ከወጣ ያ ሰው እስኪመለስ ድረስ ማንም ሰው አይሄድም። አንድ ሰው ለብቻው ነው የሚሄደው አለ። ምክንያቱም ከአንድ በላይ ሰው ከላኩ ሁለታችሁ ስታወሩት ከርማላችሁ ወይንም ደግሞ ትጣላላችሁ። እኔ ደግሞ እሱን አልፈልግም። አንድ ሰው ለብቻው ሄዶ ይፈልጋል። ለሁላችሁም የሚያስፈልጋችሁ የተለያየ መድኃኒት ስለሆነ ሁላችሁም በተለያየ ሰዓት ትሰማራላችሁ አላቸው። ስለዚህ ሁሉም ተቀበሉ። እያንዳንዳቸው ይህንን መመሪያ ወሰዱና በተለያየ አቅጣጫ መድኃኒቱ ባለበት ቦታ ሁሉም ተበተኑ። ሁለት ሰዎች በአንድ አይነት ቦታ ላይ አልሄዱ፣ ምክንያቱም የሚፈልጉት ቅጠል የተለያዩ ስለሆኑ። አሁን ታዲያ እነዚህም ሰዎች ፍለጋውን ካካሄዱት በኋላ በጣም ይደክማቸዋል። በየቦታውን መበተን ይጀምራሉ። በዚህም ሰዓት ንዴቱና ውጥረቱ አንድ ላይ መጣ። ስለዚህ ተመልሰው ቅሬታቸውን ማቅረብ ጀመሩ። አንተ ታገኙታላችሁ ያልከንን መድኃኒት ወይንም ደግሞ ቅጠል ልናገኘው አልቻልንም። ሁላችንም በደንብ ለፍተናል። ሁላችንም በየቦታው ተሰማርተን አይተናል። ነገር ግን ምንም አይነት ቅጠል የለም ወይንም ደግሞ አንተ ፈልጎ ያልከን መድኃኒት ሊገኝ አልቻለም ብለው ዞር ብለው ወደ ባህል ሐኪሙ መጠቆም ይጀምራሉ። ሁላችንም ተመሳሳይ የሆነ ባህሪ ነው አደል ያለን? እኛም ዞር ብለን ጣታችንን የምንጠቁምበትን ሰው ብቻ ነው የምንፈልገው። ስንናደድ፣ ቅሬታ ስናቀርብ ወይንም ደግሞ ውጥረት ውስጥ ስንሆን ዞር ብለን የምንተነፍስበትንና የምናሳብብበትን ሰው ብቻ ነው የምናየው። ሐኪሙ ምንም አላላቸውም። ወጥታችሁ ድጋሚ ሞክሩ አላቸው። ስለዚህ አሁንም ወጥተው ሊፈልጉ ሄዱ። አሁንም ሲመለሱ ግን ሞራላቸው ሙሉ ለሙሉ ጠፍቷል። ተስፋ ቆርጠዋሉ። መዳን አንችልም በዚህ አይነት እያሉ ተናደው ተመለሱ። አሁን ታዲያ የባህል ዶክተሩ ምንም አላለም። ሲያያቸው ግን ተሰላችቷል። ምክንያቱም እሱ ጋር ሊድን የመጣ ሰው ሁሉ በዚሁ መንገድ እየሄደ ስለሚያስቸግረው። ስለዚህ አሁን ከፊት የተሰብሰቡ አላቸውና እኔ መንገር ያለብኝ ነገር ነግራቸዋለሁ። ምክንያቱም እናንተ ወጥታችሁ ፈልጋችሁ ምንም ልታገኙ አልቻላችሁም፣ ወይንም ደግሞ በስራችሁ ወድቃችኋል። ሲጀመርም እናንተ መድኃኒቱን ፈልጋችሁ አይደለም ሄዳችሁት፣ ኢንቴንሽናችሁ ጥል ነበር። ከሰው ጋር መተያየት፣ መጣላትና መነጋገር ነበር ያሰባችሁት። ምክንያቱም የምርም እናንተ ትዕዛዙን ተከትላችሁ ወይንም ደግሞ መመሪያውን ብትመለከቱና እዛ ላይ ፎከስ አድርጋችሁ ብትሄዱ አሁን ያልኳችሁን ነገሮች እንዳለማግኘት ትችሉ ነበር አላቸው። አሁን ያንን የሚለው ለምንድን ነው? የባህል ሐኪሙ እውነታን ይመስላል። እውነታን ደግሞ ልሸሽጓት አትችሉም። ሁልጊዜም ትመጣለች፣ ትታያለች፣ አትደበቅም። የባህል ሐኪሙም በደንብ እነሱ መዳን ከፈለጉ የምርም እዛ ላይ ፎከስ ካደረጉ ማግኘት እንደሚችሉ በደንብ ያውቃል። ለዛም ነው የወቀሳቸው። በመጨረሻም እንዲህ ብሎ ነገራቸው፣ አንድ ነገር አስተዋልኩ፣ እናንተ መዳን አትፈልጉም። አሁን የባህል ሐኪሙ ያንን ነገር በደንብ እርግጠኛ ሆኖ የሚያወራው ለምንድን ነው? ያቺን መዳኛ ወስዷታል። የት እንዳለችም በደንብ አድርጎ ያውቃል። ስለዚህ የሆነ ሰው መጥቶ እዚህ ቦታ ፈልጌ አጣዋት ሲለው እየዋሸው እንደሆነ ያውቃል። በደንብ አልፈልግም፣ እዛች ቦታ ላይ ያቺ መድኃኒት እንዳለች በደንብ ያውቃል። ስለዚህ ሁሉም ሰው እየዋሸና ራሱን እያታለለ ነው። ራስን መፎገር የሚለው ቃል በደንብ ይገልጸዋል። የሰው ልጅ በጣም የሚያስደነግጠው አንድ ቀን አለ። ያም ደግሞ ችግሮቹ፣ ህመሙ፣ ሁሉም ነገር የሚያስረክብበት ቀን ነው። ሁሉም ነገር ውልቅ ብሎ ቢሄድለት እንዴት እንደሚኖር አያውቅም። እንዴ እንዲህ ነው እንዴ ነው የሚለው። ራሳችሁን አንዳንዴ ምን አይነት ተአምር ውስጥ ነው የገባሁት ብላችሁ ጠይቃችሁ አታውቁም? እንዴት ነው የገባሁት? እንዴትስ ነው የምወጣው ብላችሁ አልጠይቃችሁ? እውነታው ግን ይሄ ነው። እናንተም ልክ እንደነዛ መዳን እንፈልጋለን ብለው እንደመጡት ሰዎች ናቸው። አፋችሁ ላይ ያለው ነገር አንድ ነው፣ በልባችሁ ውስጥ ግን ያለው ሌላ ነው። የምርም መውጣት ብትፈልጉ መውጫ መንገዱን ፊት ለፊታችሁ ታገኙት ነበር። አብዛኛው ሰው ግን ስለ ጤና ያወራል፣ ውስጡ ግን በጣም ታሟል። አብዛኛው ሰው ስለ አሪፍ ህይወት ያወራል፣ ውስጡ ግን በጣም መጥፎ ህይወት እየኖረ ነው። ታዲያ በልባችሁ የምር መቀየር ካልፈለጋችሁ በአፋችሁ ስለተናገራችሁት ብቻ እንዴት ይሆናል? ስለዚህ አሁንም ቅድም እንዳነሳሁት በደንብ አድርጋችሁ መመርመር ያለባችሁ ምን መሰላችሁ? ልቦናችሁ ሳይቸገር ወይንም ደግሞ ውስጣችሁ ምንም አይነት ጭንቀት፣ ውጥረትና ምንም አላስፈላጊ ነገሮች ሳይኖር መኖር ማለት ምን ማለት ነው? የምርም እንደዚ አይነት ቀን ብትኖሩ ምን ይመስላል? ያንንም እንኳን ለመመርመር ዝግጁ አይደላችሁም። እንዴት ነው ብላችሁ አታዩትም? ቨርነን ምን እያልከን ነው ካላችሁኝ፣ ከፈለጋችሁ ችግር አልባ የሆነ ህይወትን ልታገኙ ትችላላችሁ። ችግር አይኖርም ሳይሆን ለእያንዳንዱ ችግር ቢያንስ ህሊናችሁ አይበጠበጥም። የባህል ሐኪሙ ያንን መመሪያ የሰጣቸው ለምንድን ነው? ያንን መመሪያ ብቻ እንዲከተሉ፣ አለበለዚያ የድሮ ማንነታቸው
እኔ ተሻላቃለሁ በዚጋ ሂጂ ያለ እንደሚመራቸው በደም ያውቃል። ነገር ግን ይምር መመሪያውን መከተል ከቻሉና ኡነታውን ፈልገው መራመድ የሚችሉ ከሆነ ያንን ጭንቀት አልባ ህይወት ማግኘት ይችላሉ። የብዙ ሰው ችግር ግን እሱ አይደለም። ከችግሩ ነጻ መሆን የማይፈልግ ሰው በጣም ስለበዛ ነው እየተቸገሩ ያሉት። አሁን በዚህ ሌክቸር ላይ እንኳን እንዴት ነው ነጻ መውጣው ያላችሁ አሁንም እየጠየቃችሁ ሊሆን ይችላል። እኔ ደጋግሜ ነግሬያችኋለሁ፣ መልሱ በውስጥ ነው ያለው። ተመለሱ፣ ራሳችሁን አትፍሩት። ነጻ መሆን ትችላላችሁ ብዬ ነገርኳችሁ። ነገር ግን ስንቶቻችሁ ታደርጉታላችሁ? እስቲ ስንት ሰው ነጻ ይወጣል? ምን ያህል ሰው ይሄ ህይወት መሮኛል፣ ከዚህ በኋላ እንዲመኖር አልፈልግም ይላል? ችግራችሁን ብቻ መጣል እኮ ነው ያለባችሁ። ችግራችሁ ሁሉም እንግዲህ ምንም አያረጋችሁም። ጣሉትና እዩት። ስላሰባችሁ ወይንም ስለተጨነቃችሁበት ምን እየጨመራችሁ ይመስላችኋል? ምንም አትጨምሩም። ጭራሽ ራሳችሁን እየጎዳችሁት ነው። ራሳችሁን በየቀኑ አታሰቃዩት። እኔ ያልኳችሁንም አትመኑ። በራሳችሁ ተሞክሮ ላይ ተመርኩዛችሁ ሁሉንም ነገር እዩት። እኔ ሞክሮ ያልኳችሁን ነገር ሞክሩ። ከዛ በኋላ እኔ ያልኩት ነገር ትክክል ካልሆነ እኔን ተዉ። ነገር ግን የሰው ልጅ ነጻ የሚወጣው መጀመሪያ ልቦናው ሲፈቅድ፣ ልቦና ውስጥ የምር መለወጥ ሲፈልግ ነው። የዛኔ ወደ ራሱ ውስጥ መመለስ ይችላል። ራሱንም ማሰቃየት ሲያቆም፣ ራሱንም መጨቆን ሲያቆም ሌሎች ሰዎች ጋር ያለውም ሪሌሽንሽፕ እየተሻሻለ ይመጣል። ይቺ ዓለም መስታወት ነች አላልኩም? እናንተን ነው የምታንጸባርቀው። ያያችሁት ሁሉ እናንተ ናችሁ። ቻሌንጂንግ በሆነ ሌክቸሩ የሚታወቀው ታዋቂው አሜሪካዊ ጸሐፊ ቨርነን ሃዋርድ። ስለተከታተላችሁ አመሰግናለሁ። ቻው።